كندم سكن سكن كاس يا وغندم كنتون دايفر سكن سكن كاس كاس حسبني بيت يا بوتان دندر يا باش كركر بقاف دندو يا بلاتشيو كتوات دندو كادزاش اسكال كوركن اناش كركر تتك كن جكان كن فرنسا بيزو اهي حسب فيسون كوزو يا وغندم كنتون دايفر سكن كركر يا بس የትራፊክ አደጋን ማጥፋት ባይቻልም ለመቀነስ የትራፊክ ህግና ደንቦችን ጠንቅቆ ማወቅና ማሽከርከር ወሳኝ ሚና እንዳለው ይታወቃል። ነገር ግን የትራፊክ ህግና ደንቦችን በማወቅም ሆነ ባለማወቅ የተለያዩ የደንብ ጥሰቶች ሲፈጸሙ ይስተዋላሉ። ይህ በሚሆንበት ጊዜ ደግሞ ከገንዘብ ቅጣት አልፎ በንብረት ላይ በሰው ህይወት ላይ እንዲሁም በአካል ላይ የማይሻር ጉዳት ይደርሳል። በመሆኑም እያስከተለ ያለው ማህበራዊ ኢኮኖሚያዊ ቀውስም ቀላል የሚባል አይደለም። ለአደጋው መንስኤ ሆኑ በርካታ ክፍተቶች ቢኖሩም የትራፊክ ህግና ደንቦችን ባለማክበር የሚከሰቱ አደጋዎች በዋነኝነት ተጠቃሽ ነው። አደጋን ከመቀነስ አኳያ አሽከርካሪዎች ድርብ ኃላፊነት አለባቸው ይላል። በየጊዜው የምንናገረው ህግና ደንቡን ተምሮና አውቆ የማሽከርከር ክህሎት ኖሮት የብቃት ማረጋገጫ ይወስዳል ብለን ስለምናምን ነው። ይህንን ዕውቀት ጨብጦ የሚያሽከረክር አሽከርካሪ አደጋውን በመቀነስ በኩል ኃላፊነቱን በአግባቡ ሊወጣ ይገባል ብለን እናምናለን። አሽከርካሪዎች በተለያየ ማሰልጠኛ ተቋማት ውስጥ ተመረው ካጠናቀቁ በኋላ የምዘና ሂደቱን አልፈው ወደ ሙያው በመሰማራት መስመር ላይ ወጥተው እንደሚያሽከረክሩ ይታወቃል። ነገር ግን አሽከርካሪዎች ስለ ትራፊክ ህግና ደንቦች በቂ ግንዛቤ አላቸው ወይ? እኔ አሁን ለምሳሌ ብዙዎቹን ወክዬ እንደራሴ ራሱ አሁን ብዙዎቹን እኔ በግሌኔ ማላቃቸው ብዙ አሉ። አላቃቸው በብዛት እንደ አሽከርካሪነቴ ብዙ ነገሮችን አላቀም። የመንገድ ላይ ምልክት ውጭ ካልሆነ በሰከረ ሲሰሙ ራሱ እንዴት እንደሆነ ምን ያላቀውም። አሁን ለምሳሌ የሪከርድ አመዘጋገቡ ሪከርድ የሚይዙ ነገሮችን እንደዚህ ዝም ብሎ በተለምዶ ሰው በሚለይ ነው እንጂ እኔ አሁን በግሌ አላቀውም። ለምን በወረቀት ላይ የተደገፈ ነገር ስለሌለኝ ማለት ነው። በወረቀት ላይ አሁን ለምሳሌ በስንት አመተ ምህረት ነው 2009 ነው 2008 የሆነ ጊዜና ሰልጥነን የትራፊክ ደንብ ጥሰቶች ያሉበት ደብተር አለችኝ እሷን በግሌ አነባታለሁ። አሁን ግን አዲሱ ደግሞ የተሻሻለው ከዛ ደግሞ ተሻሽሎ የመጣው ነው ብዙውን አላቀው። ለምሳሌ አዲስ አበባ ውስጥ የተለያየ መንጃ ፍቃድ አለ። አንዳንዴም በእጅ የሚመጣ መንጃ ፍቃድ አለ። ሙያው ውቀቱ ሳይኖራቸው እና እነዚህ ነገር ሰዎች ምን አይነት ግንዛቤ ይኖራቸዋል ብለሽ ታስቢያለሽ አንቺስ? ማን ህጉና ስርዓቱ ማለት ነው በእጅ የመጣና ከተማ ውስጥ ማሽከርከርና ወጣ ብሎ ማሽከርከር አንድ ነው እንዴ? አንድ አይደለም። ያ አይመስለኝም። እነዚህ ነገሮች ስላሉ ጥንቃቄ ቢደረግበትና ቢታይ ቢፈተሽ ምናምን ነገር የሚለው ነገር በጣም ተለኛል። ለተማረ አሽከርካሪ ግንዛቤው አለው ብዬ አስባለሁ። ምናልባት አሁን የድሮ አሽከርካሪዎች አሁን ባድሱ አሁን መጽሐፍ ብዙም ያን ያህል ግንዛቤው አለ ብዬ አላስብም። የመንዳት ችግር የለባቸውም። ነገር ግን የህጉን ማወቅ ችግር ድሮ የነበረውና አሁን ያለው የጽሁፍ ፈተናው ራሱ ይለያይ። እዛ ላይ ሜቢ ያው ከድሮ አስተማሪዎች ይሄ ነገር በደንብ እንትን ላይ ያደረጉት ይችላሉ ብዬ አስባለሁ። አሁን ከተሻሻለ በኋላ ግን የሚያወጡ ሹፌሮች ወይም መንጃ ፈቃድ ያወጡ ሹፌሮች በደንብ ህጉን ያውቁታል ብዬ አስባለሁ። ለምን ተምረው ነው ያወጡት? ምልክትና ማመልከቻዎች እንደ ትራፊክ ፖሊሶች አሽከርካሪዎች ሊያከብሯቸውና የሚያስተላልፉትን መልእክት ጠንቅቀው ሊያውቋቸው የሚገቡ በርካታ ጉዳዮች እንዳሉ ይታወቃል። በየመንገዶቻችን የተተከሉ ምልክትና ማመልከቻዎች የየራሳቸው መልእክት ቢኖራቸውም በአብዛኞቹ ላይ የደንብ ጥሰት ሲፈጸምባቸው ይስተዋላል። ምናልባት የትራፊክ ደንብ መተላለፎች ከዚህ በፊት 6 እርከኖች ነበሩ፣ አሁን ተሻሽለው ወደ 5 የተጠቃለሉበት ነው ያሉት።
ከእነዚህ ውስጥ ሁሉም ደም መተላለፎች ጥፋት ይፈጸምባቸዋል ግን እንደ አዲስ አበባ አልፎም ደግሞ በርካታ ጥፋት በተከታታይ ጊዜ የሚፈጸምባቸው ለምሳሌ ያህል ቀይ ትራፊክ መብራት መጣስ አምስተኛ አርከል ላይ ያለ ትርፍ ሰው አሁን በፊት በደብዳቤ ሲተናገዱ የነበሩት አሁን ደግሞ በመደበኛ እንዲከሰሱ የተደረገበት ሁኔታ አለ ከዛ አልፎ ምልክትና ማመልከቻ ላይ በከፍተኛ ሁኔታ ደም ጥሰቶች ይፈጸማሉ ወደ ሞተር ሳይክል ሰሞን ሄድ 36 ሄልመንት ሳይደርጉ ራሳቸውም ሳይደርጉ ሌላውንም ተጠቃሚ ሳይያስደርጉ የሚያሽከረክሩ እነዚህ ነገሮች እንደ ክፍለ ከተማ ሲታይ እንዳጠቃላይ እንደ አዲስ አበባ ሲታይ እነዚህ ጥፋቶች ጎላ ብለው የሚታዩ ናቸው ሌሎች ጥፋቶች ላይ አይፈጸም ማለት አይደለም ግን እንደ ጥፋት ግን ምናያቸው እነዚህ ነገሮች በጣም በበርካታ ሁኔታ በተደጋጋሚ ጊዜ እነዚህ ጥፋቶች ይፈጸማሉ ለመሆኑ አሽከርካሪ እንደመሆናችሁ መጠን መስመር ላይ ወጣችሁ ስታሽከረክሩ በተደጋጋሚ ጊዜ የሚታዩ የደንብ ጥሰቶች የትኞቹ ናቸው የሚለውን ትዝብታቸውን ጠይቀናል የደንብ ጥሰቶች ብዙ ጊዜ ትራፊክ ከሌለ ምን የትኛው ደንብ ይከበራል ብሎ መጠየቁ ራሱ እኔ ራሴ ብዙ ራሴ ማላከብራቸው ብዙ አሉ ለምሳሌ ስፒድ አሁን በ30 ይዲላል በ40 ይዲላል በ50 ይዲላል እያየን ያለነው እኛ ትራፊክ ነው እንጂ ምናየው ብዙ ጊዜ ያንን ምልክት አይተን በዛ ተግባር ይሆናል ማለት አይቻለም በታክሲ አከባቢ ደሞ ሲኬር ደሞ ትራፊክ አለ የለም ተብሎ የትርፍ መጫኑ ጉዳይ እሷ እንዳለች እናት ያለችው ብዙ ነገሮቹ ያው የሚከበሩት ትራፊክ ህግ አስከባሪው ስናይ ነው እንጂ ምልክቶች ላይ በተለይ ያው ምልክት አይቶ ተግባሩ ያደርጋል ቢባል ብዙም አይመስለኝም የለም ያሽከርካሪ ጎልቶ የሚወጡ ጥፋቶች መብራት መጣስ በፍጥነት በመሄድ ነው ያው መብራት ምጨሽ ባጀው መብራት መጣስ የተከለከሉ ቦታዎች የግንዛቤ ማጣትም ነው ግንዛቤም ይያለው ደግሞ አንዳንዴ ያዘው ነገር አስገድዶ ሊሆን ይችላል እሱ ያው ህግ መጣስ አለ የተከለከሉ ቦታዎች መቆም የተከለከሉ ቦታዎች ዙሮ መመለስ እንደዚህ ነገር ማቋረጥ የለለበት ድፍን መስመር ማቋረጥ ስፔሻሊ ጧትና ማታ የተከለከሉ መንገዶች አሉ መንገዱ ነው ግን የተከለከሉ ከ10 ሰዓት በኋላ ወይም ደግሞ ከ4 ሰዓት በኋላ ምናምን እንደዚህ ከ1 ሰዓት በኋላ ምናምን የሚባሉ ከ12 ሰዓት በኋላ እነዚህን ግንዛቤው ብዙ ሰው ያለው አይመስለኝም እያለውም ደግሞ ብዙም እያከበረው አይደለም እነዚህ ላይ ትልቅ የጎላ ጥፋት ይታያኒ ዋናው ያው ጠጥቶ በተለያየ ነገር ደንዝዞ መሄድ እሱም አንድ ህጎቹን ያለማክበር እንትኑ ዋናው እሱ ነው በሐሳብ መሄድ እንደዚህ መሳሰሉ ነገር እንደነገርኩሽ ፍጥነት ላይም ከሆነ ሳያስበው እዛ ነገር ላይ ይገባል ህግ ጣሰ ማለት ነው በሐሳብ መሄድ ጠጥቶ መንዳት እነዚህ ነገሮች ህግ እንድትጥሽ ያደርጉ ነው ማለት ነው ይሄ ነው የህጉ መጣስ ዋናው አሽከርካሪዎች ዘንድ የሚታዩ ጥፋቶች ብዙ ጊዜ ስፒድ ነው በስፒድ በማሽከርከር አጋጣሚ የሆነ ነገር ቢከባበት እነዛን ነገሮች ለማቆምና ለመቆጣጠር ይከብደዋል ስለዚህ ያለውን ከተማ ላይ በሚነዳበት ሰዓት ፍጥነቱንና ወሰኑን ገድቦ ቢሄድ የተሻለ ነገር አለው ትራፊክ አሁን መቅጣት ብቻ አይደለም ትራፊኮች አሁን በሚያልፋቸው ጊዜም አለ ትራፊኮች ለምሳሌ ደንብን በመተላለፍ መብራት በመጣስ የተከለከለ ቦታ ላይ በማቆም ለእግረኛም ራሱ ቅድሚያ አለመስጠት ራሱ እነዚህ ወዘተ ነገሮች ብዙ ነገሮች እንትላሉ ገባሽ ይሄ ነገር እንደዚህ ነገሮች ስላለ እነዚህ ነገሮች ቢስተካከሉ በጣም ደስ ነው ይለኝ በጣም ነው ደስ የሚለኝ እኔ አሁን ለምሳሌ ከአምስት ዓመት በላይ አሽከርክሬ መኪና እነዚህ ነገሮች ቢስተካከሉ በጣም ደስ ይለኛል ለምለው በከተማችን አዲስ አበባ በ2014 ዓ.ም 275 ሰዎች በአስተኛ መንጃ ፍቃድ ሲያሽከረክሩ የትራፊክ ፖሊስ ቁጥጥር ይዟቸዋል። በህጋዊ መንገድ የብቃት ማረጋገጫ ያወጡ አሽከርካሪዎችስ ስለ ምልክትና ማመልከቻዎች እንዲሁም የትራፊክ ህግና ደንቦችን ጠንቅቀው ያውቃሉ ማለት እንችላለን? አንድ አሽከርካሪ መጀመሪያ መንጃ ፍቃድ ሲያወጣ ያንዳንዱን የመንገድ ተጠቃሚ ስርዓቱን አውቆና ጠንቅቆ ነው የሚያውቀው። ናልባት በየጊዜው እኛም ደሞ በተሰጠው ልክ የትምህርት ቤት የሰለጠነውን ተግባራዊ ያደርጋል ብሎ መውሰድ ብቻ ሳይሆን በየጊዜው የተለያየ ማስጠንቀቂያዎች ደሞ አዌርነስ ካልተፈጠረ ካልሆነ በስተቀር እንጂ ሁሉም ያውቃል ብለን ነው እኛም እንደመደመው ግን አውቆ ስንት አጥፊዎች አሉ። አንዳንዱ እያወቀ አላወቁ የሚል ነገር አለ። ካለማወቅ ከተጠያቂነት አያድንም። እነዚህ ነገሮች ግን ህብረተሰቡ ራሱን ካላወቀ አስቸጋሪ ነው። ያው ስትጠይቂው እኛ ሰው ምንድነው የሚለው የፈለገ ጥፋት እንኳን ቢያጠፋ አጥፍቶ ቢከሰስ እንኳን ትራፊክ ፖሊሱ ስለጠላይ ነው እንጂ እኔ ሳላጠፋ ነው የተከሰሱት ሚላሽ ከርካሪም ስላለ ምናልባት
ما يوقتن بتلاقي مين ميديام يجلتنا بيت مرتويت وش تمرتويت يستمرنا نزيه رد سبب مزة بتشو وتوشنا ترانسبورت ترت بالله بتنديوم بتتراكم بتلاس علي سلبرة تسوي جنزة بيت مرتن سات علن يوأك أملو موسى دايتشال مجمرة تمرتويت جبتو سنة بهاري تمرو من جاف كارس كيو سدرس يترافق غوشنا دم غوشنا وكال جنان داندو كلام واقان تراتيوم أوقات في النت أفزانيو غزيه بس بتلاقي بتاكسي أشكر كاريلاي አሁን ደግሞ በቅርብ ጊዜ ተሻሻለ አለ በፊት ትርፍ ከጫና 1000 ብር ነበር ሲከሰስ የነበረው ምናልባት የጥያቄ መብዛት ተነሳና አሁን በቅርብ ጊዜ ግን ተሻሻለ አለ እንደፈለገበት የመጣበት ሁኔታ ነው ያለው በፊት 1000 ብር ስለላለ ትንሽ የኛ አሽከርካሪዎች ቁጣቱ ነበር ቆንጠጥ የሚያደርጋቸው የነበረው አሁን ግን ቁጣቱ ሲሻሻላቸው እንደገና ወደ በፊቱ የመጣበት ሁኔታ ነው ያለውና ምናልባት ይሄን አያውቁም ብሎ መውሰድ ብቻ ሳይሆን አውቋት ፊነት በብዛት ሁኔታ ይታያልና ምናልባት ጥቆማው እንደ ጥቆማው ስለን ግን ጥቆማ በሰጠልክ እኛም ትኩረት ማድረግ ያለብን ትኩረት አድርገን መስራት እንችላለን ግንብረተ ሰውን ያውቁ ብሎ መውሰድ አይቻል የትራፊክ ደንብና ህጎችን አክብሮ ማሽከርከር የሚያስተላልፉትን መልእክት በአግባቡ ተረድቶ ማክበር ለትራፊክ አደጋ መቀነስ ከፍተኛ ሚና እንዳለው ይታወቃል በመሆኑም ማሽከርካሪዎች ህግና ደንቦችን እንዲያከብሩ ምን መሰራት አለባቸው መፈተሽ ያስፈልጋል መፈተሽ ያስፈልጋል አንድ ቀን ብቻ አይደለም በተደጋጋሚ መፈተሽ ያስፈልጋል ለምሳሌ አሁን በዚህ በኮቪድ የተነሳ በማክስ ተሸፍኖ ጫት መቃም ወዘተ ይሄ ነገር ያለ ነው ምንም ነገር የተፈቀደ ነው ይመስለው ኦሬዲ የተፈቀደ ነገር ነው ይመስለው እና እነዚህ ነገሮች ለአክሲደንት አክሲደንት እኮ ቀድሞ ነው ጥንቃቄ የሚወሰደው ቀድሞ ነው አክሲደንቱ ከደረሰ በኋላ አይደለም እና እነዚህ ነገሮች በተደጋጋሚ የመንግስት አካል ትራፊክ ፖሊሶች ጥንቃቄና በየቦታው ላይ ማየት ያስፈልጋል አሽከርካሪ ሁሉም አሽከርካሪ ፐርፌክት ነው ፐርፌክት አይደለም ሁሉም አሽከርካሪ ህጉን ያቃል ሁሉም ያቃል ብዬ አላስብም ትራፊክ እንደ ትራፊክ ቅድሚያ ማስተማር ያለበት ዘርፍ አለ ከማስተማር ደግሞ ባሻገር ደግሞ ያው ህግ ተላልፎ የተገኘውን ይቀጣል ለህግ ያቀርባል ይቀጣል እርምት ይሰጣል ማለት ነው ትራፊክ ቅድሚያ መስራት ያለበት ነገር አለ ብዬሻለሁ እሱን ትራፊክ ቢሰራ ጥሩ ነው የማስተማር የማስገንዘብ ስራዎች መሰራት አለባቸው በርግጥ እየተሰሩ ነው ግን አሁንም የበለጠ መሰራት አለበት ብዬ አስባለሁ አሽከርካሪ ደግሞ ሁልጊዜ ተማሪ መሆን የለበት መቼም ማንንም ሰው እንደው የትራፊክ ህግን ሰላላወቀ ሳይሆን ማንንም ሰው ያቃል ብዬ አስባለሁ ለምን ለአደጋ የሚያጋልጡ ነገሮች ይታወቃሉ አሽከርካሪ ሙሉ በሙሉ ኃላፊነቱን መወጣት አለበት ሙሉ በሙሉ መንገዱ በስንት ነው ይሄንን መንገድ የሚሄደው ስፒዱን ማወቅ አለበት ከማሽከርከሩ በፊት ራሱ ኖርማል ነው ወይ ጠጥቶ የተለያየ ነገር ሆኖ በሐሳብ ተውጦ መኪና ውስጥ ገብቶ መኪና ማንቀሳቀስ የለበትም አሽከርካሪዎች እንደ አሽከርካሪ ችግር ካለብን ከተጣው መንዳት የለብኝም ሐሳብ ላይ ከሆንኩ ዳራ ቆሜ ሐሳቤን መጨረስ አለብኝ መኪና በጣም ጥንቃቄም ይፈልግ ነው የሴኮንድ ልዩነት ነው ህይወት የሚጠፋው የሴኮንድ ልዩነት ነው አካል የሚጎለው ንብረት የሚወድመው ስለዚህ አሽከርካሪዎች በጣም መጠንቀቅ አለብን እኔ 100% አሽከርካሪ ላይ ነው ኃላፊነቱ ያለው ይሄንን መወጣት አለብን ስናሽከረክር ከመኪናችንና ከመንገዳችን ጋር ሆነን ነው ማሽከርከር ያለብን ብዬ አስባለሁ በተቋማትም ደረጃ የተወሰኑ እንትኖች የትራፊክን ፍልሰት አንዳንድ ነገሮችን ለመቀነስ መንግስት የራሱ አስተባብሮቹ የራሳቸውን እንትኖች አንዳንድ ፓምፕሌት በማስላጠብ እና ለህዝቡም ደግሞ አንዳንድ ግንዛቤዎችን በመስጠት የተወሰነ ነገር ማድረግ አለበት ብዬ አስባለሁ ህግና ስርዓትን ለማክበር ሞር ደግሞ የበለጠ ግንዛቤ በተለይ ነው እኔ በተለይ ታክሲ አሽከርካሪ ላይ መሰራት አለበት ነው ከሁሉም አይቻለው አሽከርካሪ ያው ከሥራ መብዛቱም ይሁን እንደገና ደግሞ ከምኑ አይታወቅም ግን ያው ህግ በመጣስ ብዙ ጊዜ የህዝብ ትራንስፖርት አሽከርካሪ ላይ ይበሳል አውቶቡስ ጨምሮ ማለት ነው
ኢቨን አውቶቢስንም ጨምሮ የመንገድ ላይ የትራፊክ አደጋ ሲደርስ የመጀመሪያው ተጎጂ ሆነው አሽከርካሪ ነው። አሽከርካሪዎች አደጋ አይደርስም ብለው በቸልተኝነት በሚያሽከረክሩበት ወቅት ጉዳት ሊያደርሱና ሊያጠፉ ይችላሉ። በየጊዜው ግን ግንዛቤ የመፍጠር ስራው ተጠናክሮ መቀጠል አለበት። እኛ ምናልባት ግንዛቤ ምንሰጠው ለግረኛ እንሰጣለን ለአሽከርካሪዎች እንሰጣለን። ይሄ ሲባል ምንድነው? በየመንገድ ዳሮች ላይ ለአሽከርካሪ መስጠት ያለብን እንሰጣለን። በየትምህርት ቤቶች ደግሞ ለግረኛ መስጠት ያለብን እንሰጣለን። ለምሳሌ ክረምት ላይ ሲሆን አንዳንድ ሰው ንግረኛን ስታዩ ኮፍያ አድርጎ ጃኬት ለብሶ ደሞም ጥላ አድርጎ ተከልሎ ይሻገራል። በዛን ሰዓት እኛ በተሽከርካሪዎቻችን እየተንቀሳቀስነ ቅድሚያ ለሚሰጠው ቅድሚያ መስጠት መቻል አለባችሁ። አቅመ ደካም ያሉበትና ትምህርት ቤቶች አካባቢ ላይ ሲሆን ፍጥነታቸውን ቀንሱ ሂዱ ይያልነ ለአሽከርካሪዎችም ተጨማሪ ግንዛቤ እንሰጣለን። ምናልባት ይሄያንዳንዱ ነጥሎ ማን ነው አሽከርካሪዎችን ካለ መስጠት አስተቀር እንጂ በየመንገድ ዳሩ ላይ سنንቀሳቀስ እኛ ሁለቱም እንደ ትራፊክ ፖሊስ እንዳጠቃላይ ሁለት ሁለት ሃይሩፍ መኪኖች አሉት። ሁለት ሁለቱ ሃይሩፍ መኪኖች ላይ ራሱን ይቻለ እንትን አለ። በማይክ እየተጠቀምን በትምርት ቤቱም ሆነ ለአሽከርካሪዎች ተገቢውን ስልጠና እንደሆነ ውይይት እየሰጠን ያለነው። ምናልባት ቀደም ስለሽ እንደነበረው ግን ያንዳንዱ ነጥለን ትምርትም ለመስጠት እንትን አይልም። አንዱ ሰምቶ ላንዱ ያስተላልፋል ከሚል አንጻር ግን እንደ ትራፊክ እንደ 11ም ክፍለ ከተማ እንደው ትራፊክ ቁጥጥርን መምሪያ ጨምሮ በዚህ ጉዳይ ላይ ከፍተኛ ትብብር እያደረግን ነው። እንደሞ ስልጣና እየሰጠ ነው ግንዛቤ እየሰጠ ነው ብሎ መውሰድ ይቻላል። ወድ የትራፊክ ደህንነት ፕሮግራም ተከታታዮች እየደረሰ ያለውን የመንገድ ላይ የትራፊክ አደጋ መቀነስ ያሽከርካሪዎች ድርሻ ቀላል የሚባል እንዳልሆነ ከዝግጅታችን ግንዛቤ ወስዳችኋል ብለን እናስባለን። ህግና ደንቦችን መጣስ የመንገድ ላይ የትራፊክ አደጋን በራስ ላይ መጥራት መሆኑን አሽከርካሪዎች ተገንዝበው ለትራፊክ ህግና ደንብ ተገዥ በመሆን ማሽከርከር ይኖርባቸዋል እያልን በተከታዩ መልእክት ተሰናበት። ሰላም ለአሽከርካሪዎች አጠቃላይ መልእክት ማስተላልፈው ምንድነው? አሁን በከተማችን ምናየው የትራፊክ አደጋ ቀን በቀን እየጨመረ ነው ያለው። ምክንያቱም ምንም ተስፋ ሰጪ አይደለም፣ ከቀን ቀን ይሸሻላል ብሎ እንትን አይደለም። ቢያንስ የሰው ህይወት ነው እየጠፋ ያለው፣ የሰው ህይወት ነው እየጎደለ ያለው፣ የሰው ንብረት ነው እየተጎዳ ያለው። እንደ አዲስ አበባ እንዳጠቃላይ እንኳን ስናየው ምክንያቱም አሁን በተለይ በባል ቀናትና እሁድ ቀዳሚ በሆነ ሰዓት አሽከርካሪዎች ፍጥነታቸውን ጨምሮ ነው የሚያሽከረክሩት። ፍጥነታቸውን ቀንሰው እንዲያሽከረክሩ የትራፊክ ግና ምልክትና ማመልከቻዎችን አክብረው እንዲያሽከረክሩ። ፍጥነት ለማንም አይጠቅም፣ ፍጥነት ለማንም ስለማይጠቅም በተቻለ መጠን ደግሞ በተለይ ትምህርት ቤትና ህዝብ የሚበዛባቸው ቦታዎች ላይ ፍጥነታቸውን ቀንሰው እንዲያሽከረክሩ ትልቅ መልእክት ነው እናስተላልፈው። የትራፊክ አደጋ እንግዲህ ዘር አይልም፣ ሃይማኖት አይልም፣ ጾታ አይለይም። ሁሉንም ወጣት አሮጊት ምናምን ሳይል ሁሉንም በእድሜ ደረጃ ያለውን ህይወት እያጠፋ ስለሆነ ጥንቃቄ አድርገው እንዲያሽከረክሩ ነው መልእክቴ ማስተላለፍ እንፈልጋለን። ሰብ ነበት አቦታ እንደ ሰከን ሰከን ከስከ ሰብ ነበት አቦታ እንደ ደባሽ ከከር በቃፍ ተንዱ ደባማችሁ ከቷትንዱ ካደዛሽ እስካልኮርከን እናሽከክ ተጠቅቀን ድካም ከልፎ ሳቢዙ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንደ ፈስ እናሽከክ